بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على سيدنا محمد وعلى آله وأصحابه أجمعين ومن تبعه بإحسان إلى يوم الدين، وبعد. أيها المسلمون، السلام عليكم ورحمة الله وبركاته. يتكبراتشونا يتوددراتشو هودي أفريكا تيفي يحل المزنانيا عندهم يفاقك تا بروغرام مادماش تملكاتشو تشاتشن عندمن سنبتاتشوال يه بي يسامنتو ورنان تيتزقا جاميكار واللاتشون يفاقك تا بروغرام ساتلا ينقين يالن يزاري انجرو تشاتشن انجري اند كازي قدامو يو أرسيستو تشنو يزاني متانو اسكي نان تتوابقاتشو عبراتشون كويو الله بلا عفو بلي وندمي ما يدل عندي انت عفوتاون اني كلب عفو بيارلو نغير كن اندي عينت بدلنا ظلم مكان يو بوندم بوغن اندي وباريام اندي يدقم بزو نغروچن استمر هينال كام بوالا مچیم دزین نگر، آرزو، مارا درگون. این دزکونه، ترور. رسول الله علیه السلام کل بني آدم خطا، ی آدم نسبال هلو مستتنیان ور. و خیر الخطا اینا کستن یوچیم و بلات و نیت شالو. التوابون وری الله استتنا و کتملسان ور. آدم تم استتنا و که کتملس کاریانیس کزی برای من کجرالو. بسم الله الحمد لله الذي هدانا لهذا ودي افريكات في تكاتاتوش الحمد لله زاري بفققتا بروجرام تقاب جلو عبد الباسط ويمدمو دكتور زيني يميل قصر سمالين انا لذي لفققتا بروجرام انقداس لهم كوداس بلوجال يا بس رادا رجاب يو ارتو لينو يالنو بهون ساعات ان شاء الله ارتو الناس ادك يالن السلام عليكم يا عبدي بار عبدي شيخ بارالو توانا يني اسلامي ارت اسلامي ارتوچن كفلا مادرك ياو يتاغلنا نو انا فغكتا سلتا غابسكوني دمو بتام دس بلونيال تامل كاشوچاچن تملسن متنال انغدي ياو راساچون انغروچاچن راساچون استواوقوالو يزار يفكتا بروغرام تگاباج انغدا مهوناچونم اساوقوالو ابراچون تقوياللاچو معناتنو انانتم انغدي وندم عبد الواسط انديهم وندم عدي لاليچيو انكون ودزي ود فكتا بروغرام انكون دنا متاچو نلال انكون دنا قوياچو ان شاء الله ياو كتملكاتوቻችን ጋር ለተወሰኑ ደቂቃዎች አብረን እንቆያለን ማለት ነው ያው በቆይታችን ان شاء الله በመጀመሪያ ስለፈገግታ እናነሳለን እስኪ ስለፈገግታ ምትለን ነገር ይኖራል ያው ከሞያ ጋር ተያይዞ ብታነሳልን የተወሰነሽ ነገር እሺ بسم الله ፈገግታ ወይም ابتسامه ደስ የሚል ከልብ የመነጨ ፈገግታ ማለት ነው አልহামዱሊላህ እስልምናም ደግሞ ስለሚደግፈውም ደስተኞች ነን በዚህ አጋጣሚ ابتسامي بالال فغغتا امارنيا انغدي بهندنيا موسكاني بالال فغغتاو راسو مالتلو ودانجليزانيا سمايلينغ بالال سلازي ني فغغتا بتام سلمود ليلا قنقوال شلم انذين غن ياو اطراقمياتشوالو مالتنونا الحمد لله رسول الله عليه وسلم يستلالفوت حديث الله ولو انت القى اخاك بوجه طليق فتا زنا بالا فيت
ወንድምህን መገናኘት ራሱ እንደ ሰደቃ እንደሚቆጠር ረሱላህ ሰለላሁ ዐለይሂ ወሰለም ከሷሃቦቻቸው ጋር ከሚስቶቻቸው ጋር ማንኛውም ሰው በሚያገኙበት አጋጣሚ ያን ኦፖርቹኒቲ ተጠቅመው ረሱላህ ሰለላሁ ዐለይሂ ወሰለም ሰዎችን ፈገግ እንደሚያደርጉና በሰዎችም ፈገግ እንደሚሉ ያው እናቃለን ማለት ነው። ብዙ እንትኖች አሉ ኢንሻአላህ። ምናልባት እድሉ ለመስጠት ያህል ነው እንጂ እድሉ ከተሰጠኝ ደግሞ መለስ ብዬ አንዳንድ ነገሮችን በፈገግታ እነሳለሁ። ያው ፈገግታ ማለት ደስ ይላል። ፈገግታ ለራሳችን እኮ ነው። ቢያንስ ራሳችን ፈገግ ስናረገው የራሳችን የሆነ ምናገኘው ደስታ አለ። ሁሉም ነገር ፈገግ ስንል ነው። እኔ በነገራችን ላይ ሁሉም ደስተኛ ነኝ። ተከፍቼ ያዩበት ቀን እንኳን ያለ አይመስለኝም። የሆነ ነገር እንኳን መጥፎ ነገር እንኳን ባይ ይሁን አላርለ ራሴ ውስጥ ይስቃል ማለት ይችላል። እና እንደዚህ አይነት ነገሮች ይችላሉ። ፈገግ ማለት በጣም ደስ ይላል። ከኩርፊያ ደግሞ ምንም አይገኝም። ተመልካቾቻችን እንግዲህ ሁለቱም ወንድሞቻችን ገልጸውልናል ስለ ፈገግታ አንስተውልናል። ወንድም አብዱል ዋሲት እንግዲህ በተለያየነት ቋንቋ ነው ይመስለኛል የህንደኛው ብቻ ነው የጠፋብኝ፣ ሌሎች የሚታወቁ ናቸው። አይብቲሳም፣ ስማይሊንግ፣ ፈገግታ። የህንደኛው ምንድን ነበር ያልከን? ሙስካን። ሙስካን ፈገግታ ስለምወድ ይሆናል እንግዲህ። ምናልባት ቋንቋ መርጬ እቺ ብቻ ያደርሳው ኸይር ኢንሻአላህ። እንዲሁም በተመሳሳይ መልኩም ደግሞ አብዲም አንስቶልናል ያው ስለ ፈገግታ ማለት ነው። ተከፍቼ አላውቅም ብሏል። ያው ፈገግታም ሰደቃም ሱናም እንደመሆኑ መጠን ሁላችንም ፈገግ እንላለን ኢንሻአላህ። ስለ ፈገግታ ይሄን አክል ካሉን እስኪ ቀጣይ ምናነሳቸው ነገሮች አሉ። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን እንመጣለን። ተመልካቾቻችን ተመልሰን መተናል። አሁንም ያው ስለ ፈገግታ እያወራን እንገኛለን። እንግዲህ የዛሬ የፈገግታ ፕሮግራም እንግዶቻችን ተዋናዮች ናቸው፣ በአፍሪካ ቲቪ ላይ የምናውቃቸው ማለት ነው። ከበስተቀኝ የሚገኘው ዶክተር ዘይኔ አሁን ላይ አሊፍ ሬዲዮም ጨምሮ እናውቃለን፣ ሌሎች እንዲህ አርትነክ ስራዎች ላይ እናውቃለን። ከበስተግራ የምትመለከቱትም አብዲን በተመሳሳይ መልኩ በአፍሪካ ቲቪ ለተከታታይ ሁለት አመታት ድራማውን እያስተላለፈ ነበር። ትወናውን ብቃቱንም ለእናንተ ለውድ ተመልካቾች እያስተላለፈልን እያሳየልን ነበረ። እስኪ አንዳንድ ጥያቄዎች ልጠይቃችሁ። ትወናና ፈገግታ የሚያገናኛቸው ነገር አለ ብለህ ታስባለህ? በደንብ። እስኪ ምን ያገናኛቸዋል? ያው አሁን ለምሳሌ ትወና በምትወጣበት ሰዓት አንድ ለራስህ በጣም ደስተኛ የምትሆንበት ነገር ነው። ነገሮችን ቀለል የምታደርግበት ነገር ነው። ትወና ማለት ራስህን እንደሌላ በቃ እንደሌላ ሰው አድርገህ የምታይበት ነው። ለምሳሌ አሁን እኔ የሌላዎችን ካራክተር እየሰራሁኝ ምዝናናበት ነው። አንድ ደስተኛ የሚያደርገኝ ብዙ ጊዜ አርትን መወደው ደስተኛ ያደርገኛል። ወጥቼ የሆነ ነገሮችን ትወናዎችን ስሰራ አሁን የሆነ ትወና አለ ይሄን ቀን እንሰራለን ሲሉኝ በሚሰሩት ነገሮች በቃ ትዝናናለህ። አሁን አለባበሶች፣ የምታደርጋቸው ነገሮች በቃ ከማህበረሰቡ ነው የሆነ ነገር እየወሰድክ የምትሰራቸው እነዛን ነገሮች። ስለዚህ እኔ በጣም ነው ትወና ማለት ከፈገግታ ምንም አንድ ነው። ደስ የሚል ነገር ስለሆነ እኔ በጣም ደስ ይለኛል። እሺ ቢስሚላህ። እንግዲህ ያው ትወና የሚባለውን ነገር እሱ ያው ከሞላ ጎደል ያው ገልጾታል። በአንተ ትወናና ፈገግታ በጣም የሚገናኙ ነገሮች ናቸው ብሏልና አሊፍ ሬዲዮ ላይ አሁን ኖርማሊ በፊልም ደረጃ ወይም በቲቪ ስታይ ሰውየውን አክቲንጉን አይተህ ንግግሩን አይተህ በቦዲ ላንጉጅ በእንቅስቃሴ ብቻ አይተህ የምትደሰት ምናልባት ንግግሩ ሳያስደስት አክቲንጉ ብቻ ሊያስደስትህም ሊያስቀም ፈገግ ሊያሰኝ ይችላል። ሬዲዮ ላይ ግን የምትናገራት ቃል ብቻ ናት እንጂ ቦዲ ላንጉጁ የለም። ስለዚህ የምትጠቀመው ቃል ነው እነሱን ሊያስቅ የሚችለው እና ትንሽ ሊከብድ ይችላል። አንድ የሆነ ነገር ተቀንሶብሃል፣ በአካል የምታሳየው ነገር አክቲንጉ ተቀንሶብህ በድምጽህ ነው እና ይከብዳል። ግን ሆኖ ሳለ
አልፍሬዶ ላይ ያው አስተያየቶች ላይ እንደምናየው ጥሩ ኢስቲክባል አለው አልহামዱሊላ ተደራሽነትን በተለያዩ ቦታዎች ስለላለው ደሞ በዛ ተደራሽ ያለው ነገርና ብዙ አድማጭ ያለው ሰተኩረት ታደርጋለህና በግድ ያው ተጨንቀህ ብለ ሰዎችን ለማስደሰት ያው በግድ እንሞክራለን ኢንሻአላህ ደስተኞች እናቸው እንግዲህ እስካሁን ባየነው ሁኔታ ማለት ነው السلام عليكم كيف الصحة كيف العمر كيف شلونك حبيبي والله ما شاء الله انت تغيرت ما شاء الله ما شاء الله شو بدك الله الله okay you want to speak in English want to speak English I'm coming from America you know that so yes what do I mean yes yes Oh, you don't me understand what I'm saying because I think you are not listening to me. Yes. Oh, please listen up here. I want to tell you something. I like it Ethiopian people. Is it good? Yes. Salamu alaikum. Shuhatu. Ndiyamunna usa. Ndiyamunna. دي والله مچم يكتما سو بدين بازيرون مست بسم الله الرحمن الرحيم نا ودي يتقابل انجلال مزار مچم هذه نورن سلايوب نا انج زيره قسبل اندي مناچو حسا مچم يكتما سو انديو علامن عرفته ملم تعريف نويا وتقرا السلام بمتاقوم بمتاقوم لا يو مسلم ملكت حيهبت زيره نو لذا نو ناس دي انت قسبل دي اندي ممسان بنانت اگر برك نو اندي من يلا منو حلال النبي الله منو حلال እሺ ለማንኛውም አሁን ትንሽ ተረጋጋና አላላህ ብለህ እንዴው የአሜሪካ ግቢ አካባቢ አንዋር መስጂድን እንዴት ታማላክተይ ነው ትራንስፖርትም ከፈለክ ይዘኝ ሄድ መመለሻውን 3 ብር ሰጣለሁ አዎ በእናትህ ቪዲዮ ቢል ልጋባ ነው ከፈለክ ሄድ በዚህ ጋር ሄድ ነው ወደ ላይ ወጣ ምን ቤት አዛ ጋር ሄደ ወደ ላይ መውጣት ይችላል እሱማ አንዱ በያውጣ ሲለኝ አንዱ በህውጣ ሲለኝ ድንግርግር ድንብርብር ብሎ ነው ታውቀኛለህ እንዴው እንደው መቼም ደረሰ ነገር ታውቀዋለህ መቼም ሷይቤ ዋዲ አንዱ ተባበር ይላልላ ብለ መስጂድ ነኝ አበረና አራጉዱ አራላላህ ብለ መቼም እናንተ ወጣምሻዎች እንዴው ምን በቀጥን እኮ ነው እንዴው መቼም ቀጥነው ቢያውን ጅማት ለመኑኝ አሉ አሁን አንተን እኔ አሁን ዘርግፍ ያልጠለህም ምንድነው የምታስፈራራኝ ተመልካቾቻችን ከትወናቸው ተመልሰን መተናል አብዲ ወይንም ላሌ ብለን በመናውቀው ስሙ ማለት ነው ያው ትወናውን አይተናል በተመሳሳይ መልኩ ደግሞ ዶክተር ዘይኔም ያው ከደረሰውም ውጪ ሆኖ በሌላ አክሰንት ትወናውን አሳይቶናል ማለት ነው አሪፍ ነበር በያስባለው ያው ፈታ ዘና እንዳላችሁም ባለሙሉ ተስፋ ነኝ አሁን ወደ መጨረሻው ፕሮግራም ነው የምንሄደው ወደ ገጠመኞቻቸው ማለት ነው ከዛ በፊት ግን እስኪ አንድ አንድ ነገሮችን እናውራ ዶክተር ዘይኔ ወይንም አብዱልባሲጥ እስኪ ይሄ የደረሳት ወናህ እንዴት ልታዳብረው ቻልክ ማለትም ከተወናው ጋር ተያይዞ ነው ይሄንን የምጠይቀህ አብዛኛው ተመልካች ያው የሚያውቀው በደረሳው ህይወት ነው በሌላ ቋንቋ በአረብኛም ተጠቅመህ አሳይተናል ግን ይሄ የደረሳው ህይወት ወይስ የደርስ ህይወት ላይ ስለነበርክ ነው የቀለለህ ወይንስ የሆነ የራስ የሆነ እንትን አለ ያው አንዳንድ ሰው አንድ የሆነ ተወናን በሌለበት ሁኔታ እንደው ይሄ ኔቸር ጊፍት ተፈጥሯዊ ስጦታውን ተጠቅመው የገጠሩንም ከተማ ላይ ተወልዶ አዲስ አበባ ውስጥ የሚያመጣው ሰው አለ አንዳንዱ ደግሞ ያደገበት ኢንቫይሮንመንቱ ያረገበት ተጽዕኖ አለ እሱ ዲዞን ይመጣል እኔ ድርስናውም ጋር ኖርማሊ ለኢድ ፕሮግራም የተሰራው ላይ ተወሰነ የሰሙት ይመስለኛል ለተወሰነ ጊዜ በደረሳነት የቆየሁበት ሐል አለ ግን ያው ብዙ አልቆየሁም ትንሽ ይከብዳል የደረሳ ህይወት ሐቂቃ በጣም ይከብዳል እናኔ ቤተሰብ ጋር ግን እኔ ያለሁበት ጮለዳማ የምትባለው የገጠር ቦታ ላይ ግን አያቶቻችን የሚያቀሩ ስለነበር እዛ ቦታ ላይ ራስ የቅራ ቦታ ነው ግን ገጠር ላይ አንድ ነገር አለ አንተ ዓሊም ከሆንክ ልጅህን አታቀራም ወደ ሌላ ዓሊም ሰው ትልካለህ ይሄ ተዋብ ነው አንድ መተናነስ ነው ሁለት ራስን የበላይ እንትላል ሁለተኛ ልጅ ኮስተር ብሎ ቅራአት እንዲቀራ ስለሚያስብ ወደ ሌላ ሀገር ይልካሉ በአደራ መልክ ማለት ነውና እኛ ጋር መተው ከአያቶቻችን ከአባቶቻችን የሚቀሩ ሰዎች አሉ ግን ሌላ ቦታ ነህር ነውና ደረሶች ጋር ግን ከዛው ካገሬ ላይ ካልነውበት ግን ጥሩ ማሻራ ነበር እንግዲህነትና በዛ ሐል ነው የተወሰነው እንት ነው ተመልካቾቻችን
ተመልካቾቻችን ያው ተልሰን መተናል አሁን ወደ መጨረሻው ፕሮግራም ወደ ሆነው ወደ ገጠመኞቻቸው እናልፋለን ያው የመጀመሪያውን ገጠመኝ የሚያስተላልፍልን ማን ይሁን ከማን ልጀምር ከቀኝ ከግራ እሺ ቀኝ ይሻላል እሺ ቢስሚላህ ገጠመኝ ብዙ ነው በጣም ብዙ ገጠመኝ ምክንያቱም ያው ገጠመኝ ሲባል አንዳንድ ጊዜ እድሜህም የሚወስነው ገጠመኝ አለ እድሜህም በገፋ ቁጥር ብዙ ገጠመኞች ሊሮሩ ይችላሉ ግን እንደዛም ሆኖ ያዋዋል ሂደት ደግሞ ገጠመኞችን ያበዛው እኔ ደግሞ መርከዝ ውስጥ ላይና ብዙ ጀማዓ ያለበት አካባቢ ላይ ወይ መدرسہ አካባቢ ላይ እንደዚህ ስለነበረ ገጠመኞች ይኖራሉ በአጋጣሚ ሆኖ ኢድ ላይ ብዙዎቹን አውርቻቸዋለሁ ወደ አራት ገጠመኞች እነሆ ደግሞ አሁን እናልባት ሌሎችን ለመናገር ነው ማለት ነው ኢንሻአላህ حقيقة مركز استرينو مركز بزغزي انتن لال مدرسة وسطنا من نمارو مدرسة السلام يبالال والدي علي كذا بفيت طوات متن وديت مرتيد مهري سلالة بطوات جامعوت اني جعفر الطيار يبال فرق قال لي سو امير نينا كاني قادمو بطام يميفوكاكر عند لجال نور يدرس يبالال يسوم عند انتن لال امير نو نالجوج قطر رمضان مندناو صبحي لاي حلق قالنا حلق علي يتغنيله يانت جماعه يتغنيله قطر ياو اتندنس يازالنا قطر سي بزا يونا مجرش علي طرو نغر سلالو لسه بدام كومبيت نارغ نبر نو ودادرالنا بطاعات ليلت 10 ساعات تكل تنستن ميه بوتاو نقسقسنا ودا مسجد زناچو نيدال ودا مسجد زناچو كواس دمو ياو سلام يفلق سو كواسم كحلق ابوحلالنا ብዙ ጊዜ ኳስ ከተጫው ምንድነው ሐለቃ ከቀራን በኋላ ወደ ኳስ ሜዳ እንወጣለንና ስንሄድ በጧት የማይመጡ ሰዎች አሉ። እድሜያቸው ከኛ ገፋ ብሎ ያውኛን እንትን የሚሉን ማለት ነውና ኳስ እንጫወትና የተወሰነ ሰዓት ልክ የሚያረፍዱት ልጆች ይመጣሉ። ሐለቃ ማይደርሱም ሱብሂም ላይደርሱምና ሲመጡ መንገድ ላይ እኔ መንቀጥታ ሳያቸው ልክ እነሱ እንደገቡት ወደ ቤት ወደ ቤት ወደ ቤት ምናም ቢይ ልብሴን ጃኬቴን አንስቼ ሮጣለ ብዙ ጊዜ ብዙ ስለተጫወትንም ስለደከምን ተከትሎ ብዙ ሄዳልና ሁሉ ጊዜ እናደዳሉ እነዚህ ልጆች እና አንድ ቀን የማረሳው ከድርንዲስና ወከር የሚባሉ ወንድሞች አሉ እነሱ ቀድሜም ካለ ነው ውስጥም ጋፋ ያለው ናቸውና ያው ጥሩ ልጆች ናቸው ያው እንደ ጓደኛም ናቸው ኖርማሊ ግን በሰዓቱ ተመካክሮ ነው የመጡትና ልክ እነሱ እንደገቡት ጃኬቴን አነሳው እንደተለመደውና ወደ ቤት ምናምን በየሰላቸው ተማሮች እንዳለ ተከተለኝ ሲሄዱ ያዙኝ ነው ለተመለስ ምናምን ተማሮች መለሷቸው ሙሉ ጀን ታሰርኩ ወደ ኋላ በገመድ በደንብ አርጎ አሰሩኝና አስተኝ ተጫውተው እስከሚጨርስ ድረስ እኔ ታሰርያለሁ እና ايه حقيقه የማይረሳኝ ገጠመኝ ነው ከዛ በኋላ ወደ ቤት የሚል አትምርት የትም ወደ ቤት አለለም ወደ አጋጣሚ ነው አዲስ ነኝ ወደ ለዛ ሀገር አዲስ ነኝ ያ ነገር እጆ መላቀም ሰው ነው ይዞኝ ወደ ባሊ ኩፓ ምናም ይባል ሀገር ነው ተሰብስበን የሆነ ዝግጅት ልናዘጋጅ ነበር ነው ሲጀመር ለመጀመረው ነው አቤት ተንዳትት ሲሉኝ ነበር እይትኩት የሆነ ሰዓት ላይ መንገድ ላይ ሄደ እርፍት የሚባል ነገር አለ መኪናው ወረድነና ሽንቴን ይዞኝ ነበር ከዛ ያው አይናፈር ነበርኩኝ ይሄን ያል እንትን አለም ነበር አሁን ነው ትንሽ አርቱም ላይ ስገባ ትንሽ አይናውጣነት የመጣው ማለት ነው እና ሰው እንትና ወደ ውስጥ ገባው ወደ ጫካ ልክ ሽንቴን ትንሽ ስመጣ መኪናው የለም ሄዷል በዛ ላይ ደግሞ አላቀው አለፈለፈ ብሎ አንድ ቤት ነው ያለው ሲጀመር ቤቱም ያስፈራል ወጣልጣል የተደረገች ነገር ስለሆነ ያስፈራል ቤቱ ጭር ያለ ነገር ነውና ደነግ በጣም ነው ደነገጥኩስ መጨረሻ ላይ ምንም ሌላ ጊዜ እንባማይመጣኝ ልጅ ያኔ ነው እንባማይመጣኝ በቃ ግራ ሲገባኝ መኪኖቹ ሁሉ ማልፉ ብሎ ነው የሚያልፉ ታቃል ዩነ በቃ እንባማ አለኝ በቃ ይታባቲ ነው ምገባው አልኩኝ ለከ መጨረሻ ላይ መኪኖቹን በለምናቸው አያስቆሙኝ በቃ ግራ ገብቶኝ ዝም ብዬ ባስፋልቱ እየሄድኩኝ የዝንጀሮቹ አላለም የሆነ ዝንጀሮ ብቻ ጫፉን ያዩት ጥልቅ ብሎ በዝንጀሮ ደም ተንፈራለው በቃ ግራ ገባኝ አስፋልቱ መሃል ላይ ቆምኩና ማለት ነው ወደዚህም ከወጣኝ ዝንጀሮ ይገባ መሰለኝ ዝንጀሮ
ከዚህ በኩል ከገባኝ እንደዛ ያረጋኛል በማለት ፈርጭ አስፓልት ላይ ቆምኩኝ። መኪና ሲመጣ ብቻ ላስ ኮሚሽን ብቻ ትራክስ ያረግልኛል። በቃ መጨረሻ ምን እንዲሻለኝ ነው ከዛ የሆነ መኪና በቃ ሰቆስ ቆምበት ቆመን ምን ሆነ ነው አለኝ። ማህል ላይ ነው ቆምኩት። ፈሪ ነበርክ ግን እንዴት ቆምክ? ዝንጀሮቹን ፈራዋ። እሺ ጫካይ ስፈራው ነገር ስታገኝ የማትፈራው ነገር አንድ የማላቀው ነገር ነው። ምንም ጭራ ያለ ቦታ ነው። ከዛ የት ነው የምትሄደው? አይ ሉክስ ነገር ናት። አይ የሆነ ፕሮግራም ነበር ወደ አይ ሉክስ ነገር ነበርች ገደብል ከቢ ነው ማለት ነው። እዛ ላይ ጫነኝና ወሰደነ እዛ ጋር ሲስተም እዛ ደግሞ የታባት ይልቅባ። በዛ ላይ ደግሞ እነሱ ናቸው ፕሮግራም ብር ምናምን ያዙ ሳንቲም 30 ምናምን ብር ነበር የነበረኝ። እሱንም እዛ ጋር አንድ ምግብ ገብቼ ስበላ አለቀች 30 ብር። በቃ ግራ ሲገባኝ ማታይት ነው ማድረው ቢዘ ከዛ የዛን ጊዜ ይሄ ኦሮሚያ 25ኛ በዓል ሲያከበር ያኔ ነበርና በቃ ምንም ግራ ሲገባኝ መጨረሻ ላይ ፖሊሶችን ስለይቃቸው ፖሊስ ታበና በቃሉ እንዴ ነው ፖሊስ ታበ ኩልት ውስጥኝ አይደለም ፖሊስ ታበ ደሞ አልገባም አልኳቸው። ከዛና ቢትሰቦችን ግን ከዛ ፖሊሶች ናቸው እስከ አዲስ አበባ ሆነ መኪና ያ ፕሮግራም ቀረ። ፕሮግራሙን ሳትካፈል ቀጥታ ወደ አዲስ አበባ መጣ። ወደ አዲስ አበባ መልሶ ይዘኝ መጡ። ተመልካቾቻችን እንግዲህ ይህንን ይመስል ነበር የሁለቱም ወንድሞቻችን ገጠመኞች ማለት ነው። እናንተም በነገራችን ላይ እዚህ ፕሮግራም ላይ የፈገታ ፕሮግራም ላይ ተጋብዛችሁ ፕሮግራሙን መካፈል የምትፈልጉ ተመልካቾች ካላችሁ ከስር በመተመለከቱት ቁጥር እየደወላችሁ ፕሮግራሙን ይዘላችኋለን ማለት ነው። የዛሬ ፕሮግራማችን ይህንን ይመስል ነበር። ቀጣይ ከሌሎች ተወዳዳሪዎች እንግዶች እስከምንገናኝ እስከ ሳምንት መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Ha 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 ha